የታዳጊ የልብ ህመም ከልጅነቱ የጀመረው ዛሬም ያለ ህክምና በስቃይ ላይ የሚገኝ ነው። ከህመሙ ባለፈ ደግሞ ህክምና ለመከታተል ከመኖሪያ ቀየው ከ100 ኪሎ ሜትር በላይ መጓዝ ግድ የሚለው ነው። ዛሬም በዚህ ማዕከል እየተመላለሰ ቢሆንም ህክምናውን ለማግኘት አመታትን ቆጥሯል። ታዳጊው ነገን ተስፋ በማድረግ አሁንም ይጠባበቃል። ኦፕሬሽን ይሰራላል ብለዋል፣ ግን አሁን ድረስ አልደረሰንም። አዎ ይደርሳል ምናምን ጠብቅ ምናምን እንደውላለን። እኔማ ኦፕሬሽን ቢሰራልኝ ትምህርቴን እንድቀጥል እፈልጋለሁ። በሀገራችን የዚህ ታዳጊ አይነት ታሪክን የሚጋሩ በሺዎች የሚቆጠሩ አሉ። ተላላፊ ያልሆነው የልብ ህመም ታክሞ መዳን የሚቻል የጤና እክል ነው። ነገር ግን ህክምናው ማዕከላት ባለመስፋፋቱ ይህ ነው የማይባሉ ህጻናትና አዋቂዎችን ለሞት ይዳርጋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ይፋ የተደረገው አንድ የልብ ህክምና ማዕከል ግንባታ ይህን ችግር ለመቅረፍ የራሱ ድርሻ እንደሚኖረው ተነግሯል። የኢትዮጵያ መንግስት ከኔዘርላንድ መንግስት ጋር በመተባበር የሚገነባው ይህ ማዕከል ከ39 ሚሊዮን በላይ ዩሮ ወጪ ይደረግበታል። ሙሉ ወጪውም በሁለቱ ሀገራት መንግስታት የሚሸፈን ሲሆን ከህንፃ ግንባታ ጀምሮ የህክምና ቁሳቁሶችን፣ ባለሙያዎችንና የህክምና አገልግሎት የሚሰጡ ቁሳቁሶችን ግብዓት ከማሟላት እስከ የጥገና አገልግሎት ለአምስት ተከታታይ ዓመታት የሚሰጥ መሆኑ ፕሮጀክቱ ከዚህ ቀደም ከሚነደፉ የህክምና መሰረተ ልማት ፕሮጀክቶች ልዩ ይሆናል። ኢትዮጵያ ውስጥ ትልቁ ችግራችን እንደምታውቁት ግንባታ ለብቻው ነው፣ እቃ ለብቻ ነው፣ የሰው ኃይል ለብቻ ነው። ሶስቱ አይገናኙም። ለየብቻ ስለሚሰሩ አንድ ፕሮጀክት የሚጀመርበትም አንዳንድ አይታወቅም፣ ያልቅበትም አይታወቅም። ምክንያቱም ሶስቱ መቼ እንደሚቀናጁ ስለማናቅ ማለት ነው። ግንባታ ተጀምሮ በኋላ መሳሪያው ሲመጣ ወይም ደግሞ ግንባታው ትክክል አልሆነም ይባላል፣ ግንባታው ብዛት ይፈርሳል። ከዛ መሳሪያው ደግሞ የሆነ ፊት ያልሆነ ነገር አለ ይባላል፣ በዛ ደግሞ ብዙ ርቀት ይኬዳል። ካለቁ በኋላ ደግሞ ስራው የሚሰራ ጤና ባለሙያ የለም ተብሎ ደግሞ እንደገና ሌላ ጊዜ ይወስዳል። ስለዚህ ፕሮጀክቶቻችን በጣም የሚጓተቱበት ምክንያት ተርኒኪ የሆነ ሶስቱን የአቅሞች ግንባታ፣ ህክምና መሳሪያና ጤና ባለሙያ በጋራ ስለማንሰራ ነው። ከሶስት ዓመታት በፊት የአዋጭነት ጥናት የተደረገበት ይህ የማዕከል ግንባታ ፕሮጀክት በሁለት ዓመታት ውስጥ ተጠናቆ ሁሉን አይነት የልብ ህክምና አገልግሎት መስጠት የሚችል 60 የህሙማን መታከሚያ ክፍሎች የያዘና ኢትዮጵያ እስከዛሬ ያልነበራት በልዩ ሁኔታ ህክምና ለሚሹ ሰዎች አገልግሎት መስጠት የሚችል ማዕከል ሲሆን ለህክምና ህንፃዎች አስፈላጊ የሆኑ የቴክኖሎጂ አቅርቦቶችም ይኖረዋል ሲሉ ዶክተር ብርሃኑ ነጋ ገልጸዋል። ሙሉ በሙሉ በመረጃ መረብ የተገናኘና አገልግሎት የሚሰጥ ይሆናል። ከዚህም ውስጥ የሴንትራል ሜዲካል ጋዝ ሲስተም፣ የተለያዩ መገናኛ ዘዴዎችን አገልግሎት የሚሰጥ እንደ ነርሲንግ ኮል ሲስተም፣ ኢንተርኮል ሲስተም፣ ሲሲቲቪ ሰርቬላንስ ካሜራ፣ ኦዲዮ ቪዲዮ ሩቲን ሲስተም፣ ሴንትራል አንትራል ሲስተም፣ ዋይርለስ ኮሚኒኬሽን ሲስተም እና የዳታ ዲስትሪቢዩሽን ሴንተር የሚገጠምለት ይሆናል። የዚህ ማዕከል ግንባታ በልብ ህመም ለሚሰቃዩ፣ የህክምና ወጪ ለሌላቸው፣ ከችግራቸው የሚገላግል ሁነኛ መፍትሄ ይዞላቸው እንደመጣ ተነግሯል። 35% የደሃ ለሆኑ ህመምተኞች በሙሉ የነፃ አገልግሎት የሚያገኙ ሲሆን 45% የሚሆኑት ህመምተኞች የተገለገሉበትን የህክምና ቁሳቁስ ክፍያ ብቻ የሚሸፍኑ ሲሆን ቀሪዎቹ 20%ቶች ለሚያገኙት የቪአይፒ አገልግሎት ተጨማሪ ክፍያ በመፈጸም ለደሃ ህመምተኞች እንዲያግዝ ስምምነት ላይ ተደርሷል። የፕሮጀክቱ ወጪን 50% የሚደግፈው የኔዘርላንድ መንግስት ነው። ተቀማጭነታቸው በአዲስ አበባ የሆነው የሀገሪቱ አምባሳደር ሀገራቸው ይህን ድጋፍ የምታደርግበትን ምክንያት እንዲህ ሲሉ አስቀምጠዋል። እኛ ይህ ስምምነት ምን ያህል አስፈላጊ መሆኑን የተረዳ ነው ከ10,000 በላይ የሚሆኑ የልብ ታካሚዎች ህክምናን ለማግኘት ወረፋ እየጠበቁ መሆናቸውን ስንሰማና እነዚህ ሰዎች ደግሞ አምራች ከሚባሉት የአገሪቱ የህብረተሰብ ክፍል የሚመደቡ መሆናቸውን ባወቅንበት ወቅት ነበር። የዚህ ፕሮጀክት 50% ወጪ በመሸፈን ሙሉ በሙሉ ህክምና መስጠት የሚችል ማዕከል እንዲሆን፣ ቁሳቁሶችን በማሟላት ደግሞ ከ10 ዓመታት በላይ በዘርፉ ልምድ ካለው የፊሊፕስ ህክምና መሳሪያዎች አቅራቢ ኩባንያም ጋር ስምምነት ተደርጓል። በማዕከሉ ግንባታ በርካታ ባለድርሻ አካላት የሚሳተፉ መሆናቸው የተገለጸ ሲሆን የዚህ አይነት የልብ ማዕከል ግንባታ በተለያዩ የክልል ከተሞች ለማስፋፋት ውድ መሆኑን የገለጸው የጤና ጥበቃ ሚኒስቴር መስሪያ ቤት መለስተኛና መሰረታዊ የልብ ህክምናን አገልግሎት የሚሰጡ የክልል ሪፈራል ሆስፒታሎችን የማጠናከር ስራ እየተሰራ መሆኑን ገልጿል። እነዚህ አይነት የህክምና ማዕከላት በጣም ኤክስፔንሲቭ ናቸው።
ማለት በጣም ውድ ናቸው። እነዚህ ለመገንባት የህክምና መሳሪያዎች ለማሟላት ሰው ለማሰልጠን፣ ስለዚህ በአንድ ጊዜ ሁሉም ቦታ ማዳረስ አንችልም። ስለዚህ በሌላ ሀገር ያለን ኤክስፒሪየንስ ምንድነው? በጣም ሴንተር ኦፍ ኤክሰለንስ የሆኑ የልቀት ማዕከል የሆኑ አንድ ወይ ሁለት ማዕከሎች አድርጎ ሌሎቹ ሪፈራል ሆስፒታሎች አትሊስት ትንንሾችን አገልግሎት መስጠት እንዲችሉ ወደዚህ ደረጃ ሳይደርስ እንዲችሉ ማጠናከር ነው። ለዛ ነው ሌሎቹ ዩኒቨርሲቲ ሆስፒታሎች ወደ 24 አካባቢ በሀገራችን አሉ። እነሱ አጂ መሰረታዊ የሆነ የልብ ህክምና ማዕከል እንዲሰጡ እያጠናከረ ነው።